ሰላም ጤና ይስጥልን ተመልካቾቻችን እንደምን አላችሁ? ይሄ ከፕራይም ሚዲያ ተዘጋጅቶ የሚቀርብላችሁ ስለ ኮሮና ቫይረስ አዳዲስ መረጃዎችን ወደ እናንተ የምናደርስበት የኮቪድ አፕዴት ፕሮግራማችን ነው። የዚህ ፕሮግራም አዘጋጅ እኔ መንግስቱ አሰፋ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በክብሮት ጋብዛችኋለሁ። ዛሬም ደግሞ እንደተለመደው አጫጭር መረጃዎችን ወደ እናንተ አደርሳለሁ። ምን በሳይንስ ዓለም በፐብሊክ ሄልዝ በህክምና አሰጣጥ በአንዳንድ ጥናቶች ደግሞ ምን እንደተገኙ ወደ እናንተ አደርሳለሁ። አራት የተለያዩ ጉዳዮችን ይዣለሁ። የመጀመሪያው አዲስ በአሜሪካው የመድኃኒት ቁጥጥር ባለስልጣን ውቅና ያገኘ የኮሮና ቫይረስ መድኃኒት አፕሩቭ ተደርጓል ወይ ደግሞ ላይሰንስድ ሆኗል። እንግዲህ ፈቃድ ተሰጥቶት በተለያዩ ሆስፒታሎች ኮሮና ቫይረስ ያለባቸውን ሰዎች እንዲያክም ወይ ደግሞ እንዲድኑ የሚያረጋቸው አዲስ መድኃኒት መጥቷል። ያንን መድኃኒት ስለዛ መድኃኒት ከዚህ በፊትም ሳነሳ ነበር እሱ ምን እንደሆነ ነግራቸዋለሁ። በሁለተኛው ደረጃ ደግሞ ኮቪድ ረጅም ጊዜ የሚቆይባቸው ሰዎች አዳዲስ የሰዎች ግሩፖች ተፈጥሯል ይባላል። ሎንግ ኮቪድ እና ሾርት ኮቪድ ወይ ደግሞ በአጭሩ የታመሙ ረጅም ጊዜ የሚፈጅባቸው ክፍሎች እንዳሉ አንዳንድ ጥናቶች የሚያመለክቱት አለ። ስለሱ ምላቸው ነገር ይኖራል። በሶስተኛ ደረጃ ደግሞ ብዙ አንደርላይን ኮንዲሽን ወይ ደግሞ ተጓዳኝ በሽታዎች ሆነው በተለያዩ የጤና ተቋማት በተለያዩ ጥናቶች የተረጋገጡ አንዳንድ በሽታዎች አሉ። ለምሳሌ አብዛኞቻችን የምናቃቸው የልብ በሽታ፣ የሳምባ በሽታ፣ የኩላሊት በሽታ ያለባቸው ሰዎች እንደውም ደግሞ የሱካር በሽታ ታማሚ የሆኑ የደም ግፊታቸው ከፍተኛ የሆነ አንዳንድ ጊዜ ደግሞ የሰውነት ክብደታቸው በጣም የጨመሩ ሰዎች እንዶም ስቴሮይድ የሚወስዱ ሰዎች ካንሰር ታማሚዎች HIV ታማሚዎች በኮሮና ቫይረስ እጅግ የመጎዳት አንዳንድ ጊዜ ደግሞ ህይወትም የማጣት እድል ከፍተኛ እንደሆነ በብዙ ሲነገር ቆይቷል። ስለዚህ ሃይ ሪስክ ኮንዲሽን ሃይ ሪስክ ሰዎች እንደሆነ ወይ ደግሞ በብዙ ሊጠቁ የሚችሉ ጥንቃቄ የሚያስፈልጋቸው ተጨማሪ እንክብካቤ የሚያስፈልጋቸው ሰዎች እንደሆኑ ብዙ ጊዜ ሲነገር ቆይቷል። ቅርብ ጊዜ አዲስ ጥናት ደግሞ ይፋ አድርጎ አንድ ችግር አለ። እሱም ደግሞ ዳውን ሲንድሮም የሚባል ነው። ይሄ ነገር ከእንግዲህ በጄኔቲክስ የሚመጣ ነገር ነው። ገና ሰው ሲወለድ በይዞት የሚመጣ የጄኔቲክ ችግር የሚፈጠርባቸው ሰዎች ብዙዎቹ ይታወቃሉ። ዳውን ሲንድሮም ያለባቸው ሰዎች የበሽታም በጠና የመታመም በኮሮና ቫይረስ ማለት ነው እንደውም ደግሞ የሞት እድላቸውም እስከ 10% የሚጨምር መሆኑ አንድ ጥናት ይፋ አድርጓል። ስለዚህም አንድ ማጋራችሁ ነገር ይኖራል። መጨረሻ ላይ ኮሮና ቫይረስ ብዙ በሽታዎች ወይ ደግሞ ብዙ የጤና እክሎች ኦቨርሉክ እንዲደረጉ እንዲዘነጉ አንዳንድ ሰዎች ደግሞ በዚህ ምክንያት እንዲጎዱ የሆነ ነው የሚል በተደጋጋሚ ሲወጡ የነበሩ አንዳንድ ነገሮች አንዳንድ ጥናቶች ነበሩ። ስለዚህም ምላችሁ ነገር ይኖራል። መጨረሻ ላይ እንግዲህ የጥንቃቄ እርምጃዎች ምን እንደሆኑ ተናግሬ ፕሮግራማችን ፍጻሜ ይሆናል ማለት ነው። እስከ መጨረሻ ድረስ አብራችሁ እንድትቆዩ ጋብዛችኋለሁ። ተመልሻለሁ ተመልካቾች። እንግዲህ የመጀመሪያው ጉዳይ የሚሆነው አዲስ መረጃ አለ። ኮሮና ቫይረስ ወደ ዓለማችን ከመጣ እነሆ ወደ 9 ወር ወደ 10 ወር እየተጠጋ ነው። በውሃን ቻይና ከተገኘ በኋላ እንግዲህ ዓለማችን አዳርሶ ዛሬ በጣም ብዙ ሚሊዮን ሰዎችን ይዞ ብዙ ወደ ከአንድ ሚሊዮን ሰዎች በላይ ደግሞ ህይወታቸውን አሳልፈዋል ማለት ነው። የብዙ ሰዎችን ማህበራዊ ህይወት የብዙ ሀገራትን ኢኮኖሚ አናግቷል። ይሄ ነገር በጣም ረባሽ የሆነ የዓለም ክስተት ነው ይሄ ጉዳይ ማለት ነው። እና እንደዚህ ከሆነ በኋላ እንግዲህ ምንም አይነት መድኃኒት እንዳልተገኘለት ምንም አይነት ክትባትም እንደሌለው ለረጅም ጊዜ ሲወራ ቆይቷል። ግን ኮሮና ቫይረስን እንዲያሽል አንዳንድ ጊዜ ደግሞ የሰውነት የበሽታን የመከላከል አቅምን እንዲጨምር የሚያደርጉ አንዳንድ መድኃኒቶች ሲወጡ ነበረ። ከነዚህ መሃል ግን
እስከ አሁን ድረስ ሰርቲፋይድ የሆነ የትኛውም ክትባት እስከ አሁን ድረስ አልመጣም። ብዙ በብዙ መቶ የሚቆጠሩ ክትባት ጥናቶች ግን እስከ አሁን ድረስ በጥሩ ሁኔታ እየሄዱ እንደሆነ ያው ሁላችንም እናቃለን። ግን በዚህ ሳምንት የአሜሪካው የመድኃኒት ቁጥጥር ባለስልጣን ወይ ደግሞ ፉድ ኤንድ ድራግ አድሚኒስትሬሽን የሚባለው የአሜሪካ ተቋም ማለት ነው ለአንድ ድራግ ወይ ደግሞ ለአንድ መድኃኒት የኡቀና ሰርቲፊኬት ሰጥቷል። ኮሮና ቫይረስን እንዴት ለኮሮና ቫይረስ መከለም እንደነው ትሪትመንት ማለት ነው ማለት ለኮሮና ቫይረስ ህክምና የሚሆን አንድ መድኃኒት ኡቀና ሰጥቷል። ያ መድኃኒት ረምደዘቪር ነው የሚባለው። ባለፈው ሳምንት እንደነገርኳችሁ ኮሮና ቫይረስ ዓለም ላይ ከተከሰተ ጀምሮ ከሚሰጡ መድኃኒቶች አንዱ ይሄ ነው። ይሄ መድኃኒት መጀመሪያ አካባቢ የሄፓታይተስ ሲ ወይ ደግሞ የጉበት በሽታን ለመከላከል ወይ ደግሞ እሱን ለመዋጋት ለሌላ ቫይረስ የተሰራ ነው። በኋላ ላይ ያ ነገር አላዋጣ ሲል ከጥቂት አመታት በፊት ደግሞ ዓለም ላይ የተከሰተውን የኢቦላ ወረርሽኝም ለመከላከልም ብዙዎች ተጠቅመውበታል። ቅርብ ጊዜ ደግሞ በተለይ ግንቦት አካባቢ ላይ አሜሪካ መንግስት ለኢመርጀንሲ ማለት ብዙ ጥናቶች አሉ፣ ጥሩ ውጤቶች አሉ፣ ተስፋ ሰጪ ነገሮች አሉ በሚል ለጊዜያዊነት እንዲሆን አፕሩቭ አድርጎት ነበረ። ከዚህ ሳምንት ጀምሮ ግን ሙሉ አፕሩቫል ሰጥቶታል፣ ያ ረምደዘቪርን ማለት ነው። ለምንድን ነው የሚጠቅመው? ብዙ በጠና የታመሙ ሰዎች አንደኛ በሽታው እንዲሻላቸው፣ ሁለተኛ ደግሞ የመዳን ጊዜያቸው እንዲያጥርላቸው የሚያደርግ ነው ይሄ ነገር፣ ይሄ ረምደዘቪር የሚባለው ማለት ነው። ግሊያድ ሳንስስ የሚባል የአንድ አሜሪካ መድኃኒት አምራች ተቋም ነው ይህንን ነገር የሚያመርተው። እና ያን ነገር እንግዲህ የመጀመሪያው ኮሮና ቫይረስን ትሪት ለማድረግ ወይ ደግሞ ለማከም የመጀመሪያ ላይሰንስ ያደገኘ አንድ መድኃኒት አለ ማለት ነው። እሱም ረምደዘቪር ነው የሚባለው። ባለፈው ሳምንትም እንደነገርኳችሁ ፕሬዚደንት ዶናልድ ትራምፕ ከታከመባቸው መድኃኒቶች አንዱ ይሄኛው መድኃኒት ነው። በነገራችሁ ላይ ግሊያድ ሳይንስስ ውስጥ ትራምፕ የራሱ የሆነ ሼር እንዳለው ይነገራል ማለት ነው። እንግዲህ እነዚህ ፔሽንቶች ወይም ታካሚዎቹ ሆስፒታላይዝ መደረግ አለባቸው። ዝም ተብሎ ለሌላ ሰው አይሰጥም። ሆስፒታል ውስጥ የገቡ በጠና የታመሙ ሰዎች አንደኛ በሽታ እንዲሻላቸው፣ ሁለተኛ ደግሞ የበሽታው ርዝመት ከበሽታው የሚያገግሙበትን ርዝመት እንዲቀንስላቸው ነው። ይሄ በሽታ ከ12 ዓመት በላይ ለሆኑ ሰዎች ብቻ ነው የሚሰጠው ማለት ነው። ከዚያ በታች አይሰጥም ማለት ነው። እንግዲህ ይሄ ጥሩ ዜና ነው። ብዙ ወደ ሰባት የሚሆኑ ሌሎች መድኃኒቶች በተለያዩ ሀገራት እየተጠቀሙ ይገኛሉ ማለት ነው፣ ኮሮና ቫይረስን ለማከም ማለት ነው። ግን ሙሉ እውቅና ሰጥቶ እስካሁን ድረስ የመጨረሻ ሰርቲፊኬት ያገኘው መድኃኒት እንግዲህ ረምደዘቪር ነው የሚባለው። በሌላ መልኩ ደግሞ WHO ከመጀመሪያ አካባቢ በተለይ ያለፈው ዓመት በ2012 አካባቢ እስከ ሜይ ድረስ ሲያስጠና ነበረ ስለዚህ ጉዳይ ማለት ነው። እና ከማርች እስከ ኦክቶበር 4 ድረስ እስከ 11330 ሰዎች ይሄንን መድኃኒት ወስዷል። አንድ በWHO ወይ ደግሞ የዓለም አቀፍ የጤና ድርጅት ስፖንሰር ባረገው አንድ ጥናት ረምደዘቪር ላይ ጥናት አድርጎ ነበረ። ያ ነገር ምንድነው ብዙም እንትን አልሰጠውም። በነገራችሁ ላይ WHO ለዚህ ጉዳይ ማለት ጥቅም እንደ ማለት ያን ያህል የተባለውን ያህል ጥቅም አይሰጥም በሚል የመጨረሻ እውቅና ሳይሰጠው ቀርቷል ማለት ነው። WHO ምንም እንኳን እውቅና ባይሰጠው የአሜሪካው መድኃኒት ተቆጣጣሪ ኤጀንሲ ግን እውቅና ሰጥቶታል። በእኛ ሀገርም የሚገኝ ይመስለኛል። እንግዲህ ይሄ ነገር የሚሰጠው እንግዲህ በሚመለከተው አካል ነው እንግዲህ አፕሩቫል የሚያገኘው ወይ ደግሞ እንዳይሰጥ የሚደረገው ማለት ነው። እና ይሄን ይመስላል ማለት ነው ረምደዘቪርን የተመለከተ አዲሱ መረጃ። ሁለተኛው ነጥባችን ደግሞ ምንድን ነው? ኮቪድ ወይ ደግሞ ኮሮና ቫይረስ በሽታ ረጅም ጊዜ የሚያጠቃቸው ሰዎች ወይ ደግሞ እስከ 8 ሳምንታት እስከ 2 ወር ድረስ የሚያጠቃቸው ሰዎች አሉ። በተለምዶ ይሄ ነገር ሎንግ ኮቪድ ይባላል፣ ወይ ደግሞ ረጅም ጊዜ የሚቆይ የኮሮና ቫይረስ በሽታ እንደማለት ነው። ሎንግ ኮቪድ የሚባሉ ሰዎች በተለይ እስከ 5% ከታማሚዎቹ ሰዎች እስከ 5% የሚሆኑት ወይ ደግሞ ከመቶ አምስቱ ማለት ነው እስከ 2 ወር ድረስ ይሄን በዚህ በሽታ ለረጅም ጊዜ የመጠቃት ነገር አላቸው እነዚህ ሰዎች። በተለይ ሴቶች ላይ ይጠናል ይባላል ይሄ ነገር። አንዳንድ ጊዜ ደግሞ የሁለት ግሩፖች አሉ። አንደኛው ምንድነው የሪስፓይራቶሪ ችግር ያለባቸው ሰዎች፣ በተለይ የላንግ በሽታ ብሪዚንግ ወይ ደግሞ መተንፈስ የሚቸግራቸው ሰዎች እንደሆኑ ይነገራል። የመጀመሪያው ግሩፕ ላይ እጅግ በጣም እንደሚጠና ይነገራል ማለት ነው። ረጅም ጊዜ እስከ 2 ወር ድረስ ይቆያል ወይ ደግሞ እስከ 8 ሳምንት ድረስ ማለት ነው። ሁለተኛው ግሩፕ ደግሞ እንደ
የልብ በሽታ የሆዳቸውን የሚያማቸው አንዳንድ ጊዜ ደግሞ የነምነስ ወይ ደግሞ ምንድነው የሚባለው ይሄ የመደንዘዝ ነገር አንዳንድ ጊዜ ደግሞ የመፍሰዝ ነገር እስከዛ ድረስ የሚያደርሳቸው ከመተንፈሻ አካላት ውጪ ማለት ነው። መተንፈሻ አካል የሚያጠቃባቸው ሰዎች አሉ። እንዶም ደግሞ ከመተንፈሻ አካል ውጪ ያሉ አካላት ለምሳሌ እንደ ልብ አይነት ወይ ደግሞ የምግብ ፕሮሰስ የሚያደርጉ አሊመንተሪ ካናል የሚባለው ማለት ነው። ወይ ደግሞ ጨጓራ ታች ወይ ደግሞ እስከ አንጀት ድረስ የሚደርስ እንዶም ደግሞ የሰውነታችን አንዳንድ ቦታዎች ነርቭ ከመጉዳቱ የተነሳ ነው ብዙ ጊዜ የመደንዘዝ ነገር አንዳንድ ጊዜ ደግሞ ጭንቅል ማለት ራሳቸው ራሱ እንዲስቱ የሚያደርግ ሜንታል ክላውዲንግ ወይ ደግሞ ብዙ እንዳያስቡ የሚያደርግ የማስደንዘዝ ነገር ወይ ደግሞ ኮንፊውዝድ የመሆን ነገር ግራይ መጋባት ነገር እንዲደርስባቸው የሚያረጉባቸው ሰዎች አሉ ማለት ነው። ስለዚህ እነዚህ ሰዎች ላይ ሴቶች በተለይ ከፍተኛ ማለት 10% ወንዶች 15% እስከ 15% ይደርሳል የሴቶቹ ሴቶች ላይ ማለት ነው። ይሄ ነገር በጣም ጨመር ይላል ማለት ነው። በሌላ መልኩ ደግሞ እስከ 22% ድረስ ማለት ነው ወደ 70 እና ከዛ በላይ የሆኑ እድሜያቸው ሎንግ ኮቪድን ዴቨሎፕ ያደርጋሉ ማለት ነው። እነዚህ ሰዎች መሃል እንግዲህ አብዛኞቹ የሚሞቱ ነው የሚሆኑት ሳድሊ። ከዛ ውጪ ግን እስከ 10% ብቻ ናቸው ከ18 እስከ 49 አመት ባሉ ጊዜ ውስጥ እስከ 10% ሰዎች ብቻ ናቸው ሎንግ ኮቪድን ዴቨሎፕ የሚያደርጉት። በአማካይ እንግዲህ 5% እንደማለት ነው እንግዲህ ሲጠጋጋ። ስለዚህ ሎንግ ኮቪድ የሚቆይባቸው ሰዎች እነዚህ ናቸው ማለት ነው። በሌላ መልኩ ደግሞ ክብደታቸው የጨመሩ ሰዎች ሎንግ ኮቪድን ዴቨሎፕ ማድረግ ቻንሳቸው ከፍተኛ ነው። ምክንያቱም እንደነው ሎንግ የክብደታቸው መጠን የጨመሩ ሰዎች አንደኛ ኮሮና ቫይረስን እጅግ ከመያጣቃቸው አንዱ ሪስክ ኤሪያ አንዱ የሰውነት ክብደታቸው የጨመሩ ሰዎች ናቸው። ለምን እንደው መተንፈስ እስከማይችሉ ድረስ ስለሚያስቸግራቸው ማለት ነውና። በሌላ መልኩ ደግሞ አስማ ያለባቸው ሰዎች መጠንቀቅ ያለበት ምክንያቱ አንዱ ኮቪዱ ረጅም ጊዜ ይቆይባቸዋል። ምንም እንኳን ባይጎዳቸው ራሱ ወደ ለህይወት በማያሰጋ መልኩ ቢታመሙ እንኳን ረጅም ጊዜ በነሱ ላይ መቆየት አንዳንድ ምልክቶችን ያሳያል ማለት ነው። ስለዚህ እስከ 8 ሳምንት ድረስ ወይ ደግሞ እስከ 2 ወር ድረስ በአንደኛ ሴቶች ላይ ከዛ እድሜያቸው ከ70 በሆኑ ሰዎች ላይ ከዛ በኋላ ደግሞ ክብደታቸው በጨመረ ሰዎች ላይ በሌላ መልኩ ደግሞ አስማ ያለባቸው ሰዎች ላይ ሎንግ ኮቪድ ወይ ደግሞ ረጅም ጊዜ የሚፈጅ የኮሮና ቫይረስ በሽታ የመቆየቱ ቻንስ እንዳለ የሚያሳዩ ነገሮች መረጃዎች እየወጡ ይገኛሉ ማለት ነው። ይሄኛው እንግዲህ ሁለተኛው የቀኑ መረጃ ነው የሚሆነው ማለት ነው። ወደ ሶስተኛ ነጥብ ያልፋለው። ሶስተኛ ነጥብ ዳውን ሲንድሮም ያለባቸው ህፃናት ወይ ደግሞ ሰዎች ኮሮና ቫይረስ ሊጠናባቸው ይችላል የሚል አዲስ ጥናት ወጥቷል። በዩናይትድ ኪንግደም በዩኒቨርሲቲ ኦፍ ኦክስፎርድ የተደረገ አንድ ጥናት እንደሚያሳየው ዳውን ሲንድሮም ያለባቸው ሰዎች በኮሮና ቫይረስ የመሞታቸው በጠና የመታመማቸው ቻንስ በእጅጉ የጨመረ ነው። ለምሳሌ እነዚህ ሰዎች በጠና የመታመም ቻንሳቸው በአራት እጥፍ ያደገ ነው ማለት ከፍ ያለ ነው በአራት እጥፍ ማለት ነው። እነዚህ ዳውን ሲንድሮም ያለባቸው ሰዎች ደግሞ የመሞት ቻንሳቸው በ10 እጥፍ የጨመረ ነው ማለት ነው። ለምሳሌ ሌሎች ሰው በ2% የሚሞት ከሆነ ጤነኛ ሰው ወይ ደግሞ ሌላ ተጓዳኝ በሽታ የሌለው ሰው 2% የሚያድግ ከሆነ ይሄ 10 እጥፍ ሲባዛ ነው ማለት ነው ዳውን ሲንድሮም ያለበት ሰው የመሞት ቻንሱ ይሄ ማለት ወደ 20% ከፍ ይላል ማለት ነው። ስለዚህ ዳውን ሲንድሮም ያለባቸው ሰዎች ወይ ደግሞ በእነዚህ የጄኔቲክ በሽታ ነው ይሄ ነገር በጄኔቲካሊ የሚመጣ ነገር ነው የሰዎች ሲወለዱ የሚመጣው ይሄ የXYZ የሚባለው ክሮሞዞሞቹ የክሮሞዞም ነምበር መዛባት ነው። ያው እዛ ዲቴል ውስጥ አልገባም ግን በእኛ ሀገርም የሚገኙ ሰዎች አሉ። በዓለም አቀፍ ደረጃም በጣም ኮመን ከሆኑ የጄኔቲክ ዲዚዞች ወይ ደግሞ የጄኔቲክ ዲዚዞች አንዱ ነው። ይሄ ማለት ረጅም ጊዜ የሚፈጅ አሁን ፊታቸው ላይም ይታያል ሜንታሊ ቻሌንጅድ ይሆናሉ እንደዚህ አይነት ሰዎች ሌላም የካርዲያክ በሽታ ሊኖርባቸው ስለሚችል ስለዚህ ለኮሮና ቫይረስ እጅግ የተጋለጡ ይሆናሉ። 4 እጥፍ ይጨምራል እነሱ ላይ ኮሮና ቫይረስ ይጠናባቸዋል። እንደውም ደግሞ ወደ 10 እጥፍ የሚሆን ያህል ደግሞ ኮሮና ቫይረስ የመሞት ቻንሳቸው ከፍ ይላል ማለት ነው። ከዚህ በፊት ዳውን ሲንድሮም ያለባቸው ሰዎች እንደ ሃይፐርቴንሽን እንደውም ደግሞ እንደ ስኳር በሽታ እንዳለባቸው ሰዎች ሃይ ሪስክ ተብሎ ካተጎራይዝ አልተደረጉም በአደጉ ሀገራት ማለት ነው። እንግዲህ እነሱ ናቸው ስታንዳርድ ሴት የሚያደርጉት። አሁን ግን ሃይ ሪስክ ወደሚሆኑ ሰዎች ከተጨመሩ ልክ እንደ ሃይፐርቴንሽን እንደ ስኳር በሽታ እንደ ልብ በሽታ እንዳለባቸው ሰዎች
ወደ ሊስቱ የተጨመረው ሌላኛው እንግዲህ የዳውን ሲንድሮም በሽታ ታማሚዎች ሰዎች ናቸው ማለት ነው። ለምንድነው? አንደኛ ኢሚኒ ለየነሱ በሽታን የመከላከል አቅማቸው በአንዳንድ ሰዎች ላይ እጅግ በጣም የወረደ ስለሚሆን ነው። በሌላ መልኩ ደግሞ ኮንጀኒታሊ ወይ ደግሞ ሲወለዱ አካባቢ ልባቸው ላይ ችግር ሊኖር ስለሚችል እንግዲህ ለኮሮና ቫይረስ ያጋለጣቸዋል። እንዲሁም ደግሞ አንዳንድ ጊዜ ሳምባቸው ላይ ችግር ሊፈጠር ይችላል ወይም ማለት የጄኔቲካሊ እነሱ ላይ የሚሆን ነገር ማለት ነው። ስለዚህ እነዚህ ነገሮች ደግሞ ሁላቸውም ለኮሮና ቫይረስ እጅግ በጣም ከሚያጋለጡ ነገሮች አንዱ የተወሰኑ ስለሆኑ እነዚህ ሰዎች በኮሮና ቫይረስ የመጠቃታቸው በአራት እጥፍ የመሞታቸው ቻንስ ደግሞ በአስር እጥፍ የጨመረ የሆነው ምክንያቱም በዚህ ምክል ነው ማለት ነው። ስለዚህ ይሄ የኦክስፎርድ ዩኒቨርሲቲ ተመራማሪዎች በእንግሊዝ ሀገር ያካሄዱትን ጥናት ተንተርሶ እንደተናገሩት የኮሮና ቫይረስ ሊጠናባቸው ከሚችል እንደውም ደግሞ የሞት ቻንሳቸውን በአስር እጥፍ እንኳን ሊጨምር እስከሚችል ድረስ የሚያሰጋቸው ሰዎች ሌላኛው ግሩፕ እንግዲህ ዳውን ሲንድሮም ያለባቸው ሰዎች እንደሆኑ አዲስ መረጃ ወጥቷል ማለት ነው። ተመልሻለሁ ተመልካቾች፣ የመጨረሻ ነጥቤ ላይ ደርሻለሁ። የመጨረሻ ነጥቤ ደግሞ ኮሮና ቫይረስ ዓለም ላይ ከመጣ በኋላ የብዙ ሀገራትን ኢኮኖሚ፣ ጤና፣ ማህበራዊ፣ ፖለቲካዊ ጉዳዮችን እንዳናጋ ይታወቃል እና ከነዚህ መሃል የጤና ጉዳይ ላይ ካደረሳቸው ነገሮች ሰዎች እንዲሞቱ አድርጓል፣ ብዙ ሰዎች እንዲታመሙ አድርጓል፣ ብዙ ሰዎች ስራ እንዳይሰሩ አድርጓል፣ የብዙ ሰዎችን አካል አጉድሏል፣ የብዙ ሰዎችን ሜንታሊ ቻሌንጅ አድርጓቸዋል። ማለት ቤታቸው ስለተቀመጡ ሰዎች ወደ አላስፈላጊ የጤና ቀውስ ገብቷል። ለምሳሌ የሜንታል ሄልዝ ችግር ማለት ነው፣ የአእምሮ ጤና ቀውስ የደረሰባቸው ብዙ ሰዎች አሉ። ከነዚህ መሃል እንግዲህ የኮሮና ቫይረስ ካመጣቸው ነገሮች አንዱ በዓለም ላይ የሚገኘውን ቨርነላቢሊቲ ወይ ደግሞ በሲስተሞች ውስጥ ወይ ደግሞ በጤና ተቋም ሊሆን ይችላል፣ በትምህርት ቤቶች፣ በሙያ ማህበራት፣ በተለያዩ ነገሮች ወይ ደግሞ ፎርታት ማተር በኢኮኖሚ በንግድ ውስጥ ያለውን የዓለም ስርዓት ድክመት ያጋለጠው አንዱ ክስተት ነው ተብሎ ነው የሚታወቀው። ከነዚህ መሃል ምንድን ነው የዓለምን ጤና ቻሌንጅ ካረገበት መንገዶች አንዱ ኮሮና ቫይረስን መቆጣጠር አለመቻላችን ብቻ አይደለም፣ ሌሎች በሽታዎችን በስርዓት እንዳናክም አድርጎናል። ለምሳሌ በጣሊያን ሀገር በማርች አካባቢ ወይ ደግሞ ኤፕሪል አካባቢ በጣም ሲጠናባቸው ከሆስፒታል ውጪ የሚሞቱ በካርዲያክ አረስት ድንገተኛ የልብ ችግር አጋጥሟቸው ከሆስፒታል ውጪ ድንገት የሚሞቱ ሰዎች በ58% ጨምሮ ነበር። ይሄ ማለት በጣም ብዙ እጥፍ ነው የጨመረው ማለት ነው። ብዙ መንገድ በብዙ ቁጥር ነው የጨመረው ማለት ነው። እንዲሁም ደግሞ ኤኤንሲ ወይ ደግሞ እነዚህ የአንቴናታል ኬር ለምሳሌ ከበርዝ በፊት የሚደረገው የእናቶች ክትትል በብዙ መልኩ ተስተጓጉሏል። በአእምሯቸው የአእምሮ ችግር ያለባቸው ወይ ደግሞ የአእምሮ ጤና እክል ያለባቸው ሰዎች ሆስፒታል እንዳይጎበኙ፣ ቶሎ ቴስት እንዳይደረጉ፣ ቶሎ ችግራቸው እንዳይለይ፣ ሕክምና እንዳያገኙ በማድረግ የብዙ ሰዎችን ህይወት አመሰቃቅሏል። ይህም ሌላ ችግር ነው ማለት ሌላ በሽታን ኔግሌክት እንድናደርግ አድርጎናል። በአንዳንድ በኩል ደግሞ የሪፕሮዳክቲቭ ሄልዝ ወይ ደግሞ ምንድነው የሚባለው የሪፕሮዳክቲቭ ሄልዝ ኢሹዎችን አጋልጧል። ለምሳሌ አዲስ ያረገዙ ሴቶች ቶሎ የህክምና ባለማግኘታቸው ብዙ ለአንሴፍ አቦርሽኖች ብዙ ነገር ተጋልጠው ይገኛሉ ማለት ነው። በሌላ መልኩ ደግሞ የካንሰር ታማሚዎች ቶሎ ቴስት መደረግ አለባቸው በዛ ስለሆነ ማለት ነው። ቶሎ ቴስት የማይደረግ ከሆነ ካንሰር እንግዲህ አድቫንስ አድርጎ የሰውን ህይወት እንደሚገድል ይታወቃል። ቶሎ ቴስት ተደርጎ ቶሎ ሲለይ ነው እንግዲህ ካንሰር በስርዓት መታከም የሚችለው። ኮሮና ቫይረስ ደግሞ ብዙ የሄልዝ ፋሲሊቲዎችን፣ የጤና ተቋማትን፣ የጤና ባለሙያዎችን ብዙዎቹን ስለያዘ ኔግሌክት ከተደረጉ ነገሮች አንዱ የካንሰር ኬር ነው። እነዚህ ቶሎ ቴስት እንዳይደረጉ በስርዓት እንዳይታከሙ ካደረጋቸው ነገሮች አንዱ በታማሚዎች አንዱ የካንሰር ፔሽንቶችን ነው። ስለዚህ እንደዚህ አይነት ነገር ላይም ችግር አምጥቷል ማለት ነው ኮሮና ቫይረስ። በሌላ መልኩ ደግሞ እነዚህ የረጅም ጊዜ የሚቆዩ እንደ ሃይፐርቴንሽን ወይ ደግሞ የደም ግፊት፣ የልብ በሽታ፣ የክድኒ በሽታ ወይ ደግሞ የኩላሊት በሽታ ማለት ነው። እነዚህ የረጅም ጊዜ ክትትል የሚያስፈልጉ በሽታዎች ቶሎ እንዳይታከሙ አድርጓል። ከአንዳንድ ጊዜ እንግዲህ በተለይ የመጀመሪያ አካባቢ ሆስፒታሎች ኢመርጀንሲ ኢሹ ላይ ብቻ እንዲያተኩሩ እና ኮሮና ላይ ብቻ እንዲያተኩሩ ስለተደረጉ ሌሎች ኔግሌክት እንዲደረጉ አድርጓል እና ካጋለጣቸው ነገሮች አንዱ ዲጂታሊ ኮኔክትድ አድርገን ራሳችንን ብናስብ እንኳን ይሄ ዲጂታሊ ሄልዝ እንኳን የዲጂታል ሄልዝ ኢሹ በእኛ ሀገር እንኳን ይቅርና ባደጉ ሀገሮች ራሱ ክፍተት መኖሩን ካሳዩ ነገሮች አንዱ የክሮኒክ ዲዚዝ ፎሎ አፕ በኮሮና ቫይረስ እንደተጎዳ ብዙ ጥናቶች ያሳያሉ ማለት ነው።
በሌላ መልኩ ደግሞ የጥርስ ህክምና፣ የአይን ህክምና፣ የቆዳ ህክምና እንዶም ደግሞ አንዳንድ ጊዜ የሳይካትሪክ ቅድም እንዳነሳሁት የአምሮ ህክል የአምሮ ጤና ህክል በሽቶችን እንዳንከታተል በሽንቶች እንዳይከታተሉ ለተጨማሪ ወጪ ለተጨማሪ ህመም ለተጨማሪ ስቃይ እንደተዳረጉ ብዙ መረጃዎች ያሳያሉ ማለት ነው። እንግዲህ እነዚህ ወዴት ይጠቁማሉ? ኮሮና ቫይረስ ላይሄድ ይችላል። ለረጅም ጊዜ ከኛ ጋር ሊቆይ የሚችል በሽታ ነው። ሁለት ማድረግ የምንችለው እንግዲህ አንድ ሬዚሊየንት የሆነ ሄልዝ ፋሲሊቲ ወይ ደግሞ ረጅም ርቀት ሊጓዝ የሚችል በብዙ መልኩ ብዙ ችግሮችን ተቋቁሞ ቶሎ መልስ መስጠት የሚችል ቶሎ ሰዎችን ማዳን የሚችል ቶሎ ሰዎችን መታደግ የሚችል የጤና ስርዓትን በዓለም አቀፍ ደረጃም ማምጣት ነው። ይሄ እንግዲህ የጤና በጀቲንግን የጤና በጀት የጤና ፋይናንስን በጤና ላይ የሚሰራ ምርምር ፈንድ ማድረግን ፍትሃዊ ማድረግ አንዳንድ ጊዜ ደግሞ የፖሊሲ ውሳኔ የፖሊሲ ኦሪንቴሽን ለውጥ የሚያስፈልግበት ሁኔታ ነው ማለት ነው። በሁለተኛ ደረጃ ደግሞ አንዳንድ ኦሪንቴሽኖችን ደግሞ መለየት ነው። ለምሳሌ ወደፊት እንግዲህ በቴክኖሎጂ ያደግነ ነው ይባላል። በቴክኖሎጂ እምናድግ ከሆነ እነዚህ ቴክኖሎጂዎች ጤናን መመርመር ብቻ ሳይሆን ቶሎ ተደራሽነታቸውንም የጤና እክል መለያ መንገዳችንን ተደራሽ ለማድረግም እንዲረዱን ማድረግ መቻል አለብን። በቅርብ ጊዜ በተለይ ባደጉ ሀገራት የተለመዱ አንዳንድ ነገሮች አሉ። ለምሳሌ ቴሌሜዲሲን አለ። ሰዎች በኦንላይን ቻቲንግ ወይ ደግሞ በኦንላይን በቪዲዮ በጥሪ ማዕከላት በተለያዩ ነገሮች በኢንተርኔት በዲጂታል በሆኑ ነገሮች ከሐኪሞቻቸው ጋር እንዲገናኙ ያደርጋሉ። ኔሰሰርሊ ፊት ለፊት መገናኘት ላይኖርባቸው ይችላል። የጊዜም የገንዘብም የአቅምም ወይ ደግሞ የኤነርጂም ኮንሰምፕሽን ለመቀነስ ይባል ማለት ነው። እነዚህ ነገሮች ባደጉት ሀገሮትም ያን ያህል ብዙ ተሄዶበት የፖሊሲ ኦሪንቴሽኑ ብዙ የተሰራበት አይደለም። ስለዚህ ኮሮና ቫይረስ ከሚያመላክተን የፖሊሲ ለውጥ አንዱ ምንድን ነው? ዲጂታል ሄልዝ ላይ ኢንቨስት ማድረግ ነው። በዚህ ዙሪያ ላይ መንግስትም የራሱ አቅጣጫ የራሱ እርምጃ የራሱ ድርሻ ይኖረዋል። እንደውም ደግሞ በሄልዝ ላይ የሚሰሩ የጥናት ተቋማት የግል ሴክተሩ በዚህ ላይ መስራት መቻል አለበት ማለት ነው። ምክንያቱም ከዚህ በፊት ሲደረጉ እንደነበሩ አይቆዩ። ፎር ዛት ማተር ኮሮና ቫይረስ ሁልጊዜ እንደ በሽታ እንደ ችግር ብቻ የሚታይ ነገር ሳይሆን አዳዲስ ነገሮችን የምንፈበርክበት አዳዲስ ግኝቶችን የምናመጣበት ላይፋችንን ኢዚ ሊያደርጉ የሚችሉ ሌሎች ግኝቶችን ከምናገኝበት አንዱ ኦፖርቹኒቲ ሊሆን ስለሚችል ዲጂታል ሄልዝን አድቫንስ ማድረግ ለዚህ ሊጠቅም ይችላል። እንግዲህ አንድ ቦነስ ልጨምርላችሁ። የአሜሪካ ምርጫ ሊደረግ ጥቂት ቀናቶች ቀርተውታል። ከዚህ ይህን ተመልክቶ እንግዲህ የአሜሪካው ሲዲሲ ወይ ደግሞ ዲዚዝ ኮንትሮል ኤንድ ፕሪቨንሽን ሴንተር የሚባለው ማለት ነው የእነሱ ሲዲሲ ጋይድላይን አውጥቷል። እንዴት ሰዎች መምረጥ እንደሚገባቸው ፌስ ቱ ፌስ ሰዎች ሄደው ሲመርጡ እንዴት መሄድ እንዳለባቸው ሲዲሲ የራሱ የሆነ ጋይድላይኖችን አውጥቷል። በእኛ በ2013 የሀገር አቀፍ ምርጫ ይደረጋል እየተባለ ነው። ብዙ ሰልፎች፣ ብዙ ገበያ ይደረጋል። እኛ ሀገር እንግዲህ እንደ አሜሪካ አይደለም፣ ኦንላይን ቮቲንግ የሚኖር አይመስለኝም። ምንም እንኳን ያው የሚታወቅ ነገር ባይኖርም እንኳን በእኛ ሀገር ፌስ ቱ ፌስ የሚሆን ይመስለኛል። ለዚህ እንግዲህ ግና ከአሁኑ ጋይድላይኖቹን ማዘጋጀት ጥናቶችን ማድረግ የእኛን ሀገር ልዩ ሁኔታዎችን ደግሞ ገና ከአሁኑ መለየት ሪስክ ኤሪያዎችን ገና ከአሁኑ መለየት ስለሚያስፈልግ የጤና ሚኒስቴርና ሌሎች የመንግስት አካልም ሆነ በዚህ ላይ ባለድርሻ ነኝ የሚል ማንኛውም አካል በዚህ ላይ ቶሎ ማሰብ መቻል አለበት። ምክንያቱም ምርጫ ሲደረግ እንደዚህ አይነት ነገሮች ሊዘጋጁ ስለሚገባ ማለት ነው። በሌላ መልኩ ደግሞ ዩኒቨርሲቲዎች በቅርቡ ይከፈታሉ። አሁን በቅርቡ የአዲስ አበባ ውስጥ የ8ኛና 12ኛ ክፍል ትምህርት እንደተጀመረ እናውቃለን። ዩኒቨርሲቲዎች ሊከፈቱ ነው እና ጋይድላይኖች ገና ካሁኑ ፎሎ አፖች ገና ካሁኑ ሊታሰቡበት ይገባል። ዊነቨር ነው ገና ልክ ሰዎቹ እንደገቡ ኮሮና ቫይረስ በሀገራችን እንደገና ሊፈነዳ ይችላል። ምንም የምናውቀው ነገር ስለሌለ ማለት ነው። የእኛ ሀገር እንዴት እንደሚኖር እናውቃለን። ዩኒቨርሲቲዎች በጣም ስታፍድ ናቸው። አንድ ላይ ሰፎኬትድ ሆኖ ነው የሚኖሩት። ዶርሚተሪ ብንል ምግብ ብንል ላይብረሪ ብንል ሁሉም ነገር የተጣበበ ነው እና ኮሮና ቫይረስን ሊያባብሱ ከሚችሉ ነገሮች አንዱ ዩኒቨርሲቲዎች መከፈት ነው እና ዩኒቨርሲቲዎች ሲከፈቱ ፎሎ አፕ ያስፈልጋል። ቶሎ እነሱን እንግዲህ ሌላ በጣም ዲዛስተር እንዳያመጡ ገና ከአሁኑ ሊታሰብባቸው ይገባል የሚል ሀሳብ አለኝ። እንግዲህ በሌላ መልኩ ደግሞ እንግዲህ በከተማ ውስጥም በገጠርም የትም የሚኖር ሰው ኮሮና ቫይረስ እንግዲህ መንግስት ሪላክስ ቢያደርግ ማንም ሪላክስ ቢያደርግ ህዝብ ቢዘናጋ ኮሮና አልተዘናጋም። ወደ 100,000 ኦልሬዲ 100,000 ኢትዮጵያውያን በዚህ ቫይረስ ተይዘው ብዙዎች ደግሞ ከ1,000 ሰዎች በላይ በዚህ ቫይረስ ህይወታቸውን አጥተዋል እና ቫይረሱ አሁንም አለ በህዝብ መሀል። ስለዚህ ገና ጥንቃቄው እንዳይለየን ዛሬም በድጋሜ ለማሳሰብ ወዳለሁ። እንግዲህ ተመልካቾች የዛሬው ፕሮግራሜን በዚህ አጠናቅቃለሁ። ሳምንት በሌላ ዝግጅት እስክንገናኝ ድረስ ሰላም።
Thank you.